አልቻልኩም ጭቅጭቅሽን መረረኝ ሰለቸኝን አልቻልኩም ጭቅጭቅሽን አልቻልኩም ምን ልሆን እኔ ሌላ አልሆንኩም ከስራ ስገባ በመደሰት ፋንታ አልቻልኩም መረረኝ ጭቅጭቅ ጧት ማታ አልቻልኩም መረረኝ ሰለቸኝ ከቶ እንደልሆን አልቻልኩም ነዘነሽን አልቻልኩም ሰላም ለሁላችሁ ሰላም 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 ጀምስ ብራውን ዘፈኖችን አዳምጣቸው ነበር ነገር ግን እኔ ኢንፍሉዌንስ ያደረገኝ የራሴ ባህሉ የኢትዮጵያ ባህል የተለያየ የኮንሶውን ብትመለከተው የኦሮምኛውን ብትመለከተው ብዙ ጊዜ የፈንኪ ሙዚቃዎች ቢቶች ናቸው እነዛ ቢቶች ያሉት ያ ቢት ነው ማምቦ ቡጊ ሳምባ ሩምባ የሚባሉ ጀርክ እነኚህ ሁሉ ኢትዮጵያ ውስጥ አሉ በዘመናዊ መልክ ዓለም አደጋቸው ነው እንጂ በሚያድግበት ጊዜ ወዴት መጣ የአውሮፓ የሙዚቃ መሳሪያዎቹ ቤዙ ሊዱ ጊታር ማለት ነው ድራሙ ኦርጋኑ ሳክሲፎኑ አልቶ ሞር አሳደገው አየ እድገት ሰጠነውና ወደ ፓፕ ሙዚክ ውስጥ ገባ መሳሪያው የበለጠ ሙዚቃችንን ለማሳደግ ኃይል ሆነ መሰለ ያው 71 ዓመተ ምህረት ቆመ ሁሉ ነገርና እነኛ ነገሮች ድምጻቸው ኦሪጅናል የሆኑት ስራዎች በሙሉ ተቃጥለዋል ለርጋ አቃጥሏቸው ያም ለሀገሬ በነበረኝ ራይ ለህዝቤ በነበረኝ ራይ ይደረጉ የነበሩት የሰው መገደል መታሰር መባረር ያንን በመቃወም ያደረኩት አድራጎት ነበር ከዛ በኋላ የተወሰነ ቀኖች ታሰርኩኝ ከዛን ጊዜ ጀምሮ ኢሃድግ ወደ ኢትዮጵያ እስኪመጣ እስከ 83 ዓመተ ምህረት ድረስ ከ71 እስከ 83 ዓመተ ምህረት ድረስ ከሀገር መውጣት አልችልም ሙዚቃ መዝፈን መግጠም መሳተፍ መድረክ ላይ መታየት አልችልም ከዛ በኋላ ምንም ነገር ማድረግ አልችልም የኔን ስራዎች መውጣትም አይችልም ነገር ግን የተወሰኑት እውነት እንዲሆኑ ብዬ እውነቱ እንዲታወቅ አምጥቻቸዋለሁ በአንድ ጥይት መግደል ይችሉ ነበር እንደዛ አይነት ስራ ተሰርቶ በምንም አይነት የተማረ የለም ተወው እንደዛም የሰራ የለም
እንደዛ አይነት ስራ ተሰርቶ ግን ሰው ሊማር አይገባው ለህዝብ ጥቅም ለህዝብ ለልዕልና ለሀገር እውነት ለሀገር ፍቅር የተሰሩ ናቸው እነዚህ ሁሉ ስራዎች ግን ወደዚህ በመሸጋገራቸው ይሄንንም እድሜ የሰጠኝን እግዚአብሔር እንዴት ነው ማመሰግነው አንተ ስራስህ እንዴት ይመስልሃል እስቲ ይህን ስታስበው እኔ ስሜ እንግዲህ ሁሉም አርቲስት ተብሎ አስቸግሯል ለነገሩ ግን ድምፃዊ አርቲስት የዜማ የግጥም ደራሲ አያሌው መስፍን ባላለሁ I'm a chemical, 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 I'